ሰላም ሰላም፣ እንዴት ናችሁ? ዝናሽ ነኝ። እስኪ ስንቶቻችንን አሁን ለልጆቻችን ቺፕስ ሲጠይቁን ቤት ውስጥ ሰርተን የምናበላው? ይሄንን ስናይ መቼም እርግጠኛ ነኝ ሁላችንም ቤት ውስጥ ሰርተን እናበላለን ማለት ነው። እኔ ያው ካለኝ ልምድ ላካፍላችሁ ብዬ ነው። ቺፕስ ልጆች የደጅ እንድጋብዛችሁ ሁል ጊዜ ይጠይቁኛል። እኔ ደግሞ ያው ቤት ውስጥ የተሰራውን ነው ልጋብዛችሁ የምፈልገው። እንግዲህ ያው እንድታዩት የሚያምር ቺፕስ ከግሪሰሪ አትሌት ገዝቼ ሄደን እንደምንጋብዛችሁ አይነት ቺፕስ ማለት ነው። እና ምናልባት የማታውቁት ካላችሁ እንድታዩት ብዬ ነው። በደንብ ይሁት። እንግዲህ ያው አሰራሩ ወደ አሰራሩ እንሄድና የሚያምር ቺፕስ ያው አይታችሁታል መግቢያው ላይ ምን አይነት እንደሆነ። እኔ ግሮሰሪ አትሌት ነው የገዛሁት። በጣም ቆንጆ ነው፣ ጨው የለውም ምናምን። እንግዲህ ተከታተሉት፣ እንግዲህ እንዴት አድርጌ ሰርቼ ፍራይስ እንደምሰጣችሁ ለልጆቼ ማለት ነው። ቤታችን ውስጥ እንዴት መስራት እንደምንችል ከገዛ ነው ቺፕስ ያስነቃል፣ እርግጠኛ ነኝ በእውነት ትወዱታላችሁ። ሁለተኛ እንገዛም ነው የምትሉት የሚገርም በቃ ልጆቼ በጣም ይወዱታል። ቤት ውስጥ ነው ሰርቼ የማበላቸው። ያው ይዩት እንግዲህ በደንብ እንዴት እንደሚያምር ስንጠብሶ ራሱ ከዛ እንደምታዩት የሆና ደርሶት እያወጣሁት ነው። በጣም ነው የሚያምረው። ከዛ ከስር ፔፐር ታውል አድርጌ ዘይቱን በደንብ እንዲመጥልኝ እንደዚህ አድርጌ አንጠፍጥፍ ያወጣዋለሁ። ከዛ ደግሞ እዛው በጠበስኩት ፍራይዙን በጠበስኩበት ይሁት እንዴት እንደሚያምር በስማ በእውነት እንዴት እንደሚያምር እርግጠኛ ነኝ። የምትገዙት ቺፕስ ራሱ እንኳን እንደዚህ የሚያምር አይመስለኝም እና ትወዱታላችሁ በጣም። ከዛ እዛው በጠበስኩት ቺፕስ በጠበስኩበት ደግሞ ምን አረጋለሁ፣ ግዴታ ያው ቺክን ናጌት ደግሞ ይፈልጋሉ ከፍራይሱ ጋር ልጆቻችን። ቺክን ናጌቱን ደግሞ በፍራይሱን በጠበስኩበት ዘይት እዛው አድርጌ ዘይት ብዙም አላበዛም። ምን ስጠብስ በጣም ትንሽ አድርጌ ነው ዘይት የምጠቀመው። እንደምታዩት በነገራችን ላይ እኔ የዘይት ጠላት ነኝ፣ ግን እዚህኛው ላይ በጣም ትንሽዬ ዘይት ነው የተጠቀምኩት። ምግቦች በጠቅላላ በጣም ዘይት ይበዛበታል፣ ግን ያው እዚህ ላይ ግን ትንሽ ዘይት ነው የተጠቀምኩት። እንደምታዩት ቅባት ነገሮችን ወዳለሁ ግን እነዚህ ግን ለልጆች ስለሆነ ብዬ ያው ትንሽ ነው የተጠቀምኩት። እንደምታዩት እሱ ላይ ደግሞ ቺክን ናጌት አረኩኝ። ቺክን ናጌት ያው ሁላችንም እናውቃለን፣ አሜሪካን ያለ ነው። ኢትዮጵያኖች ኢትዮጵያ ያለን ደግሞ የት እንደሚገኝ አላቅም። እንግዲህ እኔ ቺክን ናጌት የት እንደሚገኝ አላቅም። እሱን ቺክን ናጌት ደግሞ ማይክሮዌቭ ከምንከት እዚህ ለምንኖረው ማይክሮዌቭ ውስጥ እና ኦር ደግሞ ኦቨን ውስጥ ከተን ከምንሰጣቸው ልጆቻችን እንደዚህ ነው የሚወዱት። በጣም ነው በቃ የሆነ ድርቅ ብሎ እንዴት ደስ እንደሚል በቃ ሲበላ ራሱ ለልጆቹ ከሽ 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 እያሉ ነው የሚበሉት። እንዴት እንደሚጣፍጥ እንዴት እንደሚያምር እና ሱስ ያስይዛል ራሱ እንትን ሲባል እና እንደዚህ ሲጠበስ ዘይት አይመጥም እንደ ምናምን ልትሉ ትችላላችሁ። ዘይት የሚባል አይኖረውም። ልክ ስታወጡት ጥብስ ብሎ ነው የሚወጣው እንጂ ዘይት የሚባል የለውም። እንደዚህ ስንጠብሶ ማለት ነው። ዘይቱ ጋር ላርጎ ከጨምር ነው በጣም ነው የሚያምር የሚሆነው። እና ምናልባት ብዙዎቻችሁ ልታውቁ ትችላላችሁ፣ ግን አንዳንዶቹ ማናቃችሁ ስላለን እኔም በቅርብ ጊዜ ነው እንደዚህ የለመድኩት እና ከወደዳችሁት ብዬ ነው ይዤላችሁ የመጣሁት።
ብዙ ሰዎች ያው አናቀው እንችላለን። እኔም በቅርብ ጊዜ ያወቅሁት ብዬ ነው፣ ለዛ ነው ማለት ነው። ይህን ነገር ለምን ሼር አላረጋቸውም? እንደዚህ ከሰራው አይቀርም ብዬ ነው ይዤ የመጣሁት። ከዛዩ እንደምታዩት ሳህን ላይ ለሶስቱም ልጆቼ ሳህን ላይ ቁጭ ቁጭ አደርግላቸዋለሁ። ይሄ እንደምታዩት እንዴት እንደሚያምር ቺፕሱ ራሱ ያጓጓል። ራሱ እንኳን እነሱን እኔንም ያው ያሳስታል። ይሄ ነው ያው እንዴት እንደሚያምር በቃ ሳህን ላይ ለሶስቱም ልጆቼ ጎረምሶቼ እንዲህ አድርጌ ማለት ነው። ያው ውጭም ብገዛ እንደዚህ ነው የምገዛው፣ ግን ይሄ አሁን ቤት ውስጥ የሰራው ጤናማ የሆነ በምፈልገው አይነት ገዛላቸው ማንወጣ ሰራሁላቸው ማለት ነው። በጣም ክርስፒ የሆነ ነው እንትኑ ራሱ ቺፕስ ማነው ቺክና ጌቱ ራሱ በጣም ነው የሚወዱት እንደዚህ ስሰራላቸው። ኢቨን እዛ ራሱ እንኳን ስገዛላቸው እንደዚህ አይወዱትም። ይሄንን ግን በጣም ነው የሚወዱት። ማሚ አንቺ ሰሪልን ነው የሚሉት ልጆቼ። ይሄ እንግዲህ እንደምታዩት እንዲያድጌ በዚህ መልኩ ሰርቼላችኋለሁ ማለት ነው። ያው እንግዲህ ያው ኢትዮጵያን እንጠብቅልን። እናንተም ሰርታችሁ ደግሞ ከስር ኮሜንቱ ላይ አስቀምጡልኝ። እንግዲህ ሰላም ሁኑልኝ። ከወደዳችሁት ላይክ ሼር አድርጉ።